አሁን ስትገቡ ያያችሁት የቪዲዮ መግቢያ ኢንትሮ በታሪክ እጅግ ዘግናኝና ህገወጥ የሆነውን የአንድ ሰዓት ርዝማኔ ያለውን የዲሲ ዲስትራክሽን መግቢያ ሲሆን፣ ኤፍቢአይ እንኳን ያዩትን ይህንን ቪዲዮ ለማየት ስሙን ጎግል ላይ ሰርች ያደረጉትንም ዘብጥ እያይከተተበት እጅግ በጣም ጥብቅና ህገወጥና ዘግናኝ ቪዲዮ ነው። ይህ ቪዲዮ ሶስት ሰዎች አንድ ዴሴ የተባለች ፊሊፒናዊ የ18 ወር ህፃን ሴት ልጅን ሲያሰቃዩና ሲደፍሯት የሚያሳይ ቪዲዮ ሲሆን፣ ቪዲዮ መጀመሪያ የተለቀቀው በ2012 በዳርክ ዌብ ላይ ሲሆን ይህንን ቪዲዮ ያዘጋጀው ግለሰብ 10,000 የቢትኮይን ገንዘብ ለማግኘት ነበር። ዳርክ ዌብ ላይ በሚገኝ ሃርት ቱ ዘ ኮር የተባለ ዌብሳይት ላይ ቪዲዮውን የለቀቀው ነው። ይህንን ቪዲዮ ያዘጋጀው ግለሰብ ፒተር ስኩል ይባላል። ምናልባት በዓለም ላይ ከሴጣን በልጦ የተገኘ የመጀመሪያው ሰው ነው ቢባል ያንስበታል እንጂ አይበዛበትም። ፒተር ስኩል እንደ አውሮፓውያን አቆጣጠር በጃንዋሪ 13 1963 ዓ.ም ተመረተ በአውስትራሊያ ተወለደ። በ2011 ግለሰብ በአውስትራሊያ ሜልቦርን ከተማ ውስጥ ትዳር ይዞና ሁለት ልጆች አፍርቶ የሚኖር የ52 ዓመት ጎልማሳ ሰው ነበር። ታዲያ አውስትራሊያ በኖረባቸው የመጨረሻ ዓመታት ውስጥ በሪል ስቴት ማጭበርበር፣ በዘረፋና በባንክ ማጭበርበር አይነት በ117 ወንጀሎች ተከሶ ምርመራ እየተካሄደበት እያለ ነው ነዋሪነቱን ቀይሮ ከአውስትራሊያ ተነስቶ ወደ ሀገረ ፊሊፒንስ ሜንዳን የተሰደደው። ታዲያ እዚህ የፊሊፒንስ ከተማ ከገባ በኋላ ይህ ሰው ይበልጥ አውሬነቱና የወንጀል ህይወቱን ቀጥሎበት በዳርክ ዌብ መበየነ መረብ ላይ ህገ ወጥ ንግዱን ማፋፋም ቀጠለ። በዚህ በድህነት አረቋት ውስጥ የምትገኘው ሜንዳን ከተማ መኖር የጀመረበት ምክንያት ደግሞ ለሱ የወንጀል ህይወት እጅግ የተመቸች ሆና ስላገኛት ነው። ታዲያ ለዚህ ዓላማ የሚሆኑለትን የተወሰኑ የፊሊፒንስ ልጃገረዶችን ለወንጀል ህይወት ከመለመለ በኋላ ራሱን ህፃናትን የሚረዳ አስመስሎ በማቅረብ ለነዚህ ልጆቻቸውን በቅጡ ማሳደግና መመገብ ለከበዳቸው ቤተሰቦች ገና የወለዷቸውን ህፃናት ሳይቀር ጥሩና የተሻለ ህይወት እንዲሁም ምግብ እንደሚሰጣቸው ሐሰተኛ ተስፋን እየሰጠ ለቤተሰቦቻቸውን ቁራይ ሳንቲምን በመወርወር ልጆቻቸውን ከጉያቸው ይወስድ ነበር። ታዲያ ለልጆቻቸው መልካም ህይወትን የተመኙት እነዚህ ደሃ ምስኪን ቤተሰቦች ለልጆቻቸው የተሻለ ህይወትን በመፈለግ ሳይወድ በግዳቸው ልጆቻቸውን አሳልፈው ይሰጡት ነበር። ነገር ግን በጣም በሚያሳዝንና በሚገርም ሁኔታ እነዚህ ለተሻለ ህይወት ተብለው የሚወሰዱ ህፃናት በተቃራኒ ህይወት ሳይሆን ሞት ተደግሶላቸው ነበር የሚጠብቃቸው። ወላጆችን አታሎ ልጆቻቸውን ከጉያቸው ከወሰደ በኋላ ስቱዲዮ ብሎ በሚጠራቸው የተለያዩ ቤቶች ውስጥ ህፃናቱን እየደፈረ እያሰቃየና እየገደለ ቪዲዮዎችን እየሰራ በዳርክ ዌብ ላይ ሃርት ቱ ዘ ኮር የተባለ ዌብሳይት ላይ በመልቀቅ እሱንና እሱን መሰል አረመኔ ሰዎችን እያስደሰተ ገንዘቡን ማከማቸት ጀመረ። በክፋት የተጠመቁ እነዚህ የዳርክ ዌብ አባላትም እነዚህን አረመኔያዊ ቪዲዮዎችን በመመልከት ቪዲዮዎቹ ቫይራል እንዲወጡ አደረጉለት። ከዳርክ ዌብም አልፎ እኛ አሁን የምንጠቀምበት ሰርፌስ ዌብ ድረስ ወጥቶ ቪዲዮ በዓለም ዙሪያ መታየት ቻለ። በህፃናቱ የደም ገንዘብ መንበሽበሽ ጀመረ። ታዲያ ዛሬ ላይ በዓለማችን ላይ ከታዩ ሪል ላይፍ ቫዮለንት ቪዲዮ የመጀመሪያ ደረጃ የያዘውንና ኤፍቢአይ እንኳን ያዩትን ይህንን ቪዲዮ ለማየት ስሙን ጎግል ላይ ሰርች ያደረጉትንም አልለቅም ብሎ ያዛታቸውን የዲሲ ዲስትራክሽን ቪዲዮ እንደተለመደው በዳርክ ዌብ ላይ በ2012 የለቀቀው። ይህ ቪዲዮ እንኳን ላዩት ለሰሙትም እጅግ ከባድ ነው። ይህን ቪዲዮ ለመስራት ሪሰርች በማደርግበት ጊዜ የተረዳሁት አንድ ነገር ይህ ቪዲዮ የሰው ልጅ አእምሮ ፈጽሞ አምኖ መቀበል የማይችለው መሆኑ ነው። ለምሳሌ እንደ ፎርቼን፣ ረዲት ያሉ የጨካኞችና አረመኔዎች መሰብሰቢያ የሆኑ የሶሻል ሚዲያ ሰዎች ሳይቀሩ ይህን ቪዲዮ እጅግ በጣም ዘግናኝ እንደሆነና ማንም ሰው እንዲያዩ እንደማይመክሩ ምስክርነታቸውን ጭምር ሰጥተዋል። ነገሩን በደንብ ከማየታችን በፊት ይህን ቪዲዮ በፍጹም ለማየት ብላችሁ ጎግል ላይ ሰርች እንዳታደርጉ። ኤፍቢአይ ያላችሁበትን አድራሻ ዲቴክት አድርጎ ዘብጥያ ነው የሚያወርዳችሁ። እየቀለድኩ አይደለም። በዚህ የተነሳ ብዙ ሰዎች ዘብጥያ ወርደዋል። ሲቀጥል ይህን ቪዲዮ በየትኛውም የሰርፌስ ዌብ ላይ አታገኙትም። ኤፍቢአይ ቪዲዮን ከሰርፌስ ዌብ መበየነ መረብ አጥፍቶታል። ቪዲዮ ታየ የተባለ ዌብሳይት ላይ ካለ ራሱ ወዲያው ነው ኤፍቢአይ የሚያጠፋው። ማንም ችግር ውስጥ መግባት ካልፈለገ በስተቀር ይህንን ቪዲዮ ሰርች አያደርግም። እርግጥ ነው ይህ ቪዲዮ በዳርክ ዌብ አንዳንድ ሚስጥራዊ ዌብሳይቶች ላይ ቢኖርም ይህን ቪዲዮ ለመመልከት እስከ 30ና 40 የአሜሪካ ዶላር በኢትዮጵያ ደግሞ እስከ 2 ሚሊዮን ብር መክፈል የሚጠበቅባችሁ ሲሆን ዳርክ ዌብ አክሰስ አድርጋችሁ ይህንን መመልከት ብትችሉ ራሱ
ኢንሳይድ ዲቴክት አድርጎ ለኤፍቢአይ ማሳወቁ ስለማይቀር በፍጹም ብላችሁ ይህን ቪዲዮ ለመመልከት እንዳታስቡ። ሲቀጥል እንዲህ አይነቱን ቆሻሻ ቪዲዮ በመመልከት ራሳችሁን ከመጉዳትና ልባችሁን ከመስበር ውጪ የምታተርፉት አንዳችም ነገር የለም። ከአእምሯችሁ አልወጣም ብሎ ሰላማችሁን ነው የሚነሳው። ስለሆነም እንዳትሞክሩት። ቪዲዮ ላይ የተከሰተው ምንድን ነው? ከዛ በፊት እውነት ለመናገር ይህን ቪዲዮ አላየሁትም። ነገር ግን ይህንን ቪዲዮ ከብዙ ዓመታት በፊት የተመለከተ አንድ ሰው አውቃለሁ። እንደነገረኝ ከሆነ የህይወቱ ትልቅ ጸጸት አንዱ ይህንን ቪዲዮ መመልከቱ ነው። እንግዲህ ቪዲዮ ላይ የተከሰተው ፒተር ስኩሊ ከካሜሬ አና አልቫሬዝ እና ሌዚ ማርጋሎ ከተባሉ ሁለት ወጣት ፊሊፒናዊ ሴቶች ጋር አንድ ላይ ሆኖ ይችን የ18 ወራት ህፃን የሆነችውን ፊሊፒናዊ ህፃን ዴዚን ሲያንቋሽሿት፣ ሲሰድቧት፣ ሲያሰቃዩትና ሲደፍሯት ሲያሳይ እሷን ለማሰቃየትም ወተር ቦርዲንግ የተባለ የማሰቃያና ሌሎችን መንገዶችን በመጠቀም ካሰቃዩት በኋላ ፒተር ስኩሊ ዘግናኝ በሆነ መንገድ ሲደፍራት ሲያሳይ ከዚች ህፃን ጋር አብራ የዚህ ገፈት ሰለባ የሆነችው ሲድኒ የምትባል የ11 ዓመት ሲድኒ ስትኖር እሷንም ከደፈሯትና ካሰቃያት በኋላ በአሰቃቂ ሁኔታ ገድሏታል። ሆኖም አትሙች ያላት ነፍስ አትሞትምና ዴሲ ከዚህ አረመኔ ግለሰብ መትረፍ ብትችልም በህይወት ዘመኗ ግን በፍጹም ልጅ መውለድ እስከማትችል ድረስ ነው ዳሜጅ ያረጋት። ሆኖም ግን በአሳዛኝ ሁኔታ ሲድኒ ነፍሷ ያለፈ ሲሆን በኋላ ኤፍቢአይ ባደረገው ጥብቅ ምርመራ የፒተር ስኩሊ ተከራይቶ ይህንን አረመናዊ ተግባር ከሚፈጽምበት ቤቶች አንዱ ቅሪተ አካሏን ማግኘት ችለው ነበር። ታዲያ የህግ አካላት ይህንን ቪዲዮ ካዩ በኋላ ይህንን አውሬ ግለሰብ ለመያዝ ዓለም አቀፍ እንቅስቃሴ በኤፍቢአይ እና አውስትራሊያን ፌዴራል ፖሊስ እንዲሁም የፊሊፒንስ ባለስልጣናት አንድ ላይ በመሆን ይህንን አውሬ መፈለግ ተጀመረ። እንደ ህግ አካላቶቹ ምስክርነት በህይወታቸው ካዩት የትኛውም ኬዝ ይህንን የሚያክል የብዙዎችን ልብ የሰበረና አሳዛኝ እንደሌለ ተናግረዋል። ሆኖም በፍለጋውና በአሰሳው የጸኑት እነዚህ አካላት አንድ ዓላማቸውን የሚያሳካ መልካም ነገር ተፈጠረ። ፒተር ስኩሊን በዚህ አረመናዊ ተግባር ሲረዱት የነበሩት አንዷ ተባባሪ የሆነችው የ17 ዓመቷ ፊሊፒናዊ ሌዞ ማርጋሎ በሰራችው ሰይጣናዊ ወንጀል ስለተሰጸተች ፒተር ስኩሊ የሚገኝበትን አድራሻ ለህግ አካላት ጠቆመች። ታዲያ ይህንን አረመኔ ጨካኝ ግለሰብ ወደ ህግ አምጥቶ ፍትህ ለመስጠት ቀን ከሌሊት ሲሰሩ የነበሩት የህግ አካላት ጊዜ ሳያባክኑ አለበት ወደ ተባለው አድራሻ ሄደው በቁጥጥር ስር አዋሉት። Give me your name. Peter Scully. What? It's Peter Scully. Peter Scully. We have 6 warrants for your arrest. Wow. ዜናውንም የመገናኛ ብዙሃን በዓለም ዙሪያ ዘገቡት። ሆኖም ይህ ግለሰብ ከተያዘ በኋላ የአውስትራሊያ መንግስት እንዲህ አይነቱ አረመኔ ግለሰብ በፍጹም የሀገሬ ክልል አይደለም፣ እስር ቤቴም እንዳይገባ በማለት ወደ አውስትራሊያ ይዘውት እንዳይመጡ አስጠነቀቀች። እዛው እንደፈለጋችሁ አርጉስ ብላ የፈረደችበት ሀገሩ አውስትራሊያ መታሰር ያልቻለው ፒተር ስኩሊ እዛው ፊሊፒንስ ከሚገኙ እጅግ ጥብቅና አስፈሪ ከሆኑ እስር ቤት ውስጥ 128 ዓመታት ተፈርዶበት ዘብጥ እየወረደ ከሱም ጋር ተባባሪ የነበሩት አረመኔዎቹ ካርሜን አልቫሬዝ እና ሌዝሊ ማርጋሎ 126 ዓመታትን ተፈረደባቸው። ታዲያ የዚህ ሰው ፍርድ ወደ ሞት እንዲቀየር ከፍተኛ ተቃውሞ ተነስቶ የነበረ ሲሆን አሁን ላይ በዚሁ የፊሊፒንስ እስር ቤት ውስጥ ይገኛል። ታዲያ የህግ አካላት የዚህን ሰው ጀርባ ሲያጣሩ በመጨረሻም ዴሲ ብቸኛዋ ሰለባ እንዳልሆነች እና ሰባ ያለነሱ ህፃናትን እንደደፈረና እንደገደለ ተደርሶበታል። እንደ አንዳንድ የህግ አካላት ከሆነ የሞት ፍርድ በሱ ላይ መፍረድ እጅግ በጣም አነስተኛ ፍርድ ነው በማለት እስር ቤት ውስጥ እንዲሰቃይ ማኖሩ የተሻለ እንደሆነ ተናግረዋል። ታዲያ ይህንን አረመኔ ሰው ከፍትህ ለማስመለጥ ጠበቃ ይቆሙለትም አልጠፉም። ከነዛ ውስጥ ደግሞ አሎንዳ ጄሴሲ ፓልጉና የተባለ ቆሻሻ ጠበቃ ይገኝበታል። ብዙ ህጎችን እየጣሰና የተጎጂዎቹን ቤተሰብ በትንሽ ብር በመደለል ፒተር ስኩሊን በፍትህ ስም ለማስወጣት እጅግ ጥሮ ነበር። ደስ የሚለው የተጎጂዎቹ ቤተሰብ በህግ ከለራ ስልክ ሆኖ እነሱን ማታለል ስላልቻለ ይህንን አረመኔ ሰው ማትረፍ አልቻለም ነበር። ለዛሬ ያዘጋጀሁት ቪዲዮ በዚህ አበቃን። ቪዲዮን ከተመቻችሁ ላይክ፣ ሼር እና ሰብስክራይብ እንዳይረሳ። ቀጣይ በሌላ ቪዲዮ እስከምንገናኝ እስከዛ በያላችሁበት ሰላም ያቆየን።